አሸባሪው ፋኖ መላውን የአገሪቱ ከባቢዎች ላይ የሽብር ድርጊት ለመፈጸም እየተዘጋጀ መሆኑን ገለጸ። በኢትዮጵያ አቆጣጠር ከ2012 ጀምሮ በአማራ ክልልና በመላው ኢትዮጵያ አሸባሪው ፋኖ ለሽብር ተግባር በሚሊዮኖችን በሚስጥር ለጦርነት እያሰለጠነ መሆኑን የሚጠቁም ሰነድ ሾልኮ ወጥቷል። በሰነዱ ምን ይዟል ምላሹንም ከዝርዝሩ ላይ እናገኘዋለን። በኢትዮጵያ ባለፉት 4 ዓመታት ከፍተኛ አለመረጋጋት ተከስቷል። በቤንሻንጉል ጉምዝና በኦሮሚያ ክልሎች ድንበር ተሻግረው በመጡ ታጣቂ ኃይሎች በንጹሐን ላይ ጥቃት ተሰንዝሯል። መሬታቸው ተወሯል። በትግራይ ክልል የዘር ማጥፋት ወንጀል ተፈጽሟል። በአማራ ክልል የተለያዩ ብሔሮችም ዞኖች ተመሳሳይ መልኩ ተደርጓል። ከትርምሱና ከንጹሃን ግድያ በስተጀርባ በዋነኝነት ያም በአማራ ስም የሚንቀሳቀሱ በብሔርና ብሔር ብሔረሰቦች እንዲሁም የሃይማኖት እኩልነት የማይዋጥላቸው አካላት መኖራቸውን ይገልጻል። ይህንንም ፍላጎት በአማራ ሕዝብ ጥያቄ ስር ደብቆና እቅዱንም ለማሳካት እየሰራ መሆኑን የሚገልጸው ራሱን ነፍጠኛ ነኝ ብሎ የሚጠራው አሸባሪው ፋኖ ግንባር ቀደሙ ነው። ቡድኑ በየመደበኛ የሽብር እንቅስቃሴዎች ቢታወቅም ራሱን ያደራጀበት ደረጃ ና መንገድ ግን ብዙም ግልጽ ሳይሆን ቆይቷል። ሰሞኑን በአማራ ፋኖ የቤት ለቤት ወታደራዊ ስልጠና ሳይንሳዊ ትንታኔ በሚል ነባርና አዲስ የአሸባሪው ቡድን አባላትን ለማሰልጠን የተዘጋጀና ምናልባትም በሰነዱ መሰረት በኢትዮጵያ አቆጣጠር ከ2012 ጥር ጀምሮ ስራ ላይ የነበረ ሰነድ እጃችን ገብቷል። 110 ገጽ የያዘው ሰነድ ከ15-16 ሚሊዮን በላይ የአማራ ፋኖ በየሶስት ወሩ ስልጠና የሚሰጥበት የቤት ለቤት ወታደራዊ ስልጠና ፍኖተ ካርታ መሆኑን ይገልጻል። ሰነዱ በዋሽንግተን ዲሲ በዚህ የአሸባሪ ቡድን ዲያስፖራ ሰንሰለት መዘጋጀቱንም ይጠቁማል። ዝግጅቱን በምዕራፍ የሚከፋፍለው ይህ ምስጢራዊ ሰነድ የሽብር ቡድኑ ለሶስት ወራት የሚሰጥ ስልጠና ያለው ሲሆን በዚሁ አግባብ ስልጠናውም ለአንድ ሰልጣኝ የ13 ሳምንት እንደሚጠናቀቅም ይጠቁማል። ሰነዱ በምስጢር እንዴት የዚህን የአሸባሪ ቡድን አባል አካላዊ አእምሮዊና ስነ ልቦናዊ ዝግጅት ላይ እንደሚሰራም ይገልጻል። ራሱን በአማራ መብት ጠባቂ አድርጎ የሾመው ይህ የአሸባሪ ቡድን ላሰበው አገር አቀፍ ውንብድና በጎንደር፣ ጎጃም፣ ወሎ፣ ሸዋና ሸዋ ፋኖ ተደራጅተን ወደ ስራ እንግባ፣ ያልተደራጀ እንዲደራጅ የሚልም መልእክትን ያስተላልፋል። ጠላቶቻችን ብዙ ናቸው የሚለው ሰነዱ የቀበሌውና በየወረዳው ያለው ወጣት የህዝብን ችግር መተንተንና መፍትሄ ማስቀመጥ ይገባዋል ይላል። ለዚህም ጥንካሬና ድክመታችን እድሎችና አደጋዎችን ማወቅ ይጠይቃል የሚለው የዚህ የሽብር ፍኖተ ካርታ መለመልኳቸው የሚለውን አባላቱን ለጦርነት ያዘጋጃል። ሰነዱ በአማራ ክልል እንዲሁም በኦሮሚያ ጨምሮ በሌሎች ክልሎች ደጋፊዎቼ ብሎ ላሰባሰባቸው የህብረተሰብ ክፍሎች በየቀበሌ በስልጠና የሚሰጥ ሲሆን በቦታና አሰልጣኝም እንዲመርጡ አቅጣጫ ያስቀምጣል። ሰነዱ በስልጣን ዝርዝር ዝግጅት ውስጥ የሽብር ቡድኑ ዓላማ የሚያጸኑ አመለካከቶችን ማስረጽ እንደ አንድ ግብም ይዟል። በየቀኑ የሚደረግ አካላዊና ወታደራዊ ዝግጅት ማድረግ፣ መሳሪያ አጠቃቀም፣ የፋኖ መንፈስ ማልበስ፣ የቴክኒክ ስልጠናዎችን መስጠት በሚል የእያንዳንዱ የሽብር ሰልጣኝ ማድረግ ያለበትን ተግባራት በዝርዝር ያስተምራል። ሰነዱ በአማራ ክልል እንዲሁም በመላው የአገሪቱ የሚገኙ የአማራ ተወላጆች ውስጥ አባላትን እንደመለመለና በየከተማው እየተደራጁ ነው የሚላቸውን ብዙ ሺህ ቁጥሮችም ያስቀምጣል። ለአብነትም ቡድኑ በአማራ ክልል ውጭ እያደራጀ መሆኑን ከገለጸባቸው አያሌ ከተሞች መካከል በቡራዩ ከ19000 በላይ፣ በፊንፊኔ ከ1 ሚሊዮን በላይ፣ በአዳማ ከ88000 በላይ፣ በኮንሶ ከ7000 በላይ፣ በጅጅጋ ከ42000 በላይ፣ በሎጊና በሌሎች አካባቢዎች ከ10000ና በራያም ከ125000 በላይ፣ በወልቃይት ከ40000 በላይ የአማራ ፋኖን በማደራጀት ላይ እንደሚገኝም ይገልጻል። ይህ አሸባሪ ቡድን በቅርብ ጊዜያት በተለያዩ በአማራ ከተሞች አባላቱን እያሰለጠነ ሲሆን በወሰዳቸው እርምጃዎች ብዙዎችን በጅምላ ገሏል፣ ሴቶችን ደፍሯል፣ መስጊዶችንም አቃጥሏል። ቡድኑ በጎንደርና በደባርቅ ሙስሊሞች ላይ የወሰደው አሰቃቂ እርምጃ ማንነቱን ለክልሉ ህዝብ ፍንትዋ አድርጎ ያሳየና ከፍተኛ ፖለቲካዊ ክሳራ ያስከተለበትም መሆኑ ይነገራል። ቡድኑ በአማራ ክልል ደሴ፣ ባህር ዳርን ጨምሮ በሌሎች የኢትዮጵያ አካባቢዎች ላይ በሚሊዮኖች ውግዘት እየደረሰበት ይገኛል። መንግስት በዚህ ቡድን ላይ እርምጃ እንዲወስድም ጫናው ጠንክሮ ቀጥሏል።